የለመቀሌ መጠባበቂያ ብለው ካስቀመጡ ኃይል ጭምር በዋናነት ግን አሁን ግፊት አድራጊዎቹ እነሱ እየሆኑ ነው። የነበሩ የህወሓት ታጣቂዎች ሰልፍ ሰርተው ተይዘው መንገድ ላይ አስተኝተው ሲደበድቧቸው ተመልክተናል። ወደፊት እንጂ ወደ የት ሄዳላችሁ እያሉ በአውሮፕላን ወደ መቀሌ የታጣቂዎች አስተባባሪ የነበሩ ሰዎች በማዕረግ ደረጃ የሚጠሩ ሰዎች በከተማው ውስጥ ተይዘዋል። መያዛቸውንና አራት ታዋጊዎችን ጨምሮ ከ930 በላይ ታጣቂዎች እነስ ልኝ የተከበራችሁ የቴዎንስ ተከታታዮቻችን ነፃ አንደበት የመረጃ ዝግጅታችንን ነው ጀመረ። ለዚህ ክፍለ ጊዜ ያዝናቸውን አዳዲስ መረጃዎች ከኢትዮኒውስ እንድትከታተሉ በለጠካሳና በለይማናየ ከቀረጻና ቅንብር ባለመመለስ አድማስ ጋር እንጋብዛችኋለን። በቀጥታ ወደ መረጃዎቻችን እናልፋለን። አብራችሁን ሆኖ በለጠ እንዴት አድርክ መረጃዎችን እናድርስ? መረጃዎችን ለተመልካቾች ማቅረብ መጀመር ትችላለህ? እንሆ መጣው። ጥሩ በላይ አመሰግናለሁ። እንግዲህ የመጀመሪያ መረጃዬ በጥቅል ሁኔታ ሲታይ ህወሓት የኃይል መዛባት ደርሶበታል። በዚህ በአስር ቀናት ጦርነት የሚል መረጃ ነው የምናገኘው። ትላንትና ብዙ የህወሓት ደጋፊዎች ድል እንዳገኙ ሲናገሩ ነበር ያመሹት። እሱን መሰረት አድርጎ የማጣራት ስራ ለመስራት ሞክረናል በኢትዮኒስ በኩል። በዚህ መሰረት ባገኘነው መረጃ መሰረት ይሄ በደደቢት ግንባር በኩል ከፍተኛ የሆነ የኃይል መዛባት ስለደረሰበት ከሌላ አካባቢ ታጣቂዎችን በፍጥነት ሌሊቱን እያጓጓዘ ወደዛ ግንባር እየወሰደ ነው የሚል መረጃ ነው የምናገኘው። በተለይ ከበራያ በኩል ካለውና በዚህ በዋግ በኩል እንዲሁም ደግሞ የለመቀሌ መጠባበቂያ ብለው ካስቀመጡ ኃይል ጭምር ኃይል እያጓጓዙ እንደሆነ ነው እየሰማ ነው። ወደዚህ ወደ ምዕራብ አቅጣጫ ማለት ነው፣ በደደቢት አቅጣጫ ይህንን ነው እየሰማ ነው። እንግዲህ አሁንም በዛ አካባቢ ጦርነት እንዳለ መረጃ ምንጮቻችን ጠቁመውናል። ይህ እንግዲህ በሰሞነኛ ሁኔታ ነው። ወደ ድርድሩ ይወስዳል አይወስድም የሚለውን የኃይልና የወታደራዊ አቅም ነገር ለመለካት የሚያግዝ መረጃ ስለሆነ ነው በቅድሚያ ያመጣሁት። ከዛ ውጭ አዲናብሮ ተብሎ የሚጠራ አዲስ ቦታ አሁን በቁጥጥር ስር ውሎ ነፃ መውጣቱን ነው እየሰማ ነው። ይሄ ከቆራሪት ወደ ደደቢት ባለው መስመር ነው። ከዛ ውጭ በዲማዲሞ አዳርቃይ ወደ ሽሬ ባለው መስመር የመከላከያ ሰራዊት ገጽ ላይ ያለውን መረጃም እኛም ያገኘነውን በጋራ አድርገን ስናየው ተመሳሳይ መረጃ ነው የምናገኘው። ደጋሮ፣ ዋሌና፣ ሐዋዛ፣ ቡያ፣ ማይላሃም ተብሎ የሚጠሩት አካባቢዎች ነጻ ወጥተዋል። እንግዲህ ወደ ማይጸብሪ ከተማ ለመድረስ ጥቂት የቀረው እንቅስቃሴ እንዳለ ነው የሰማ ነው። ምናልባት ማይጸብሪም ከዚህ መረጃ እንደሚገመተው ነጻ የመውጣት እድል ያለው መሆኑን ነው። አቀብ ሲሎ ተብሎ የሚጠራ አካባቢ ግን አሁንም የተኩስ ድምፅ እንደሚሰማ እዛ አካባቢ የመረጃ ምንጮቻችን ነግረውናል። ይሄ የአዳርቃይ ማይጠምሪ ተከዜ መስመር ማለት ነው። ዛሬም እንግዲህ በሰሜን ጎንደር ወረዳዎች ያለውን ነው የምንመለከተው። በተለይ በጣም አስቸጋሪ የነበሩት በተለይ ይሄ ዋሌና፣ ሐዋዛ፣ ቡያ፣ ደጋሩ ተብሎ የሚጠሩት አካባቢዎች ላይ የመልካም ምድር ሁኔታ እጅግ አስቸጋሪ ስለሆነ እና እንደውም በሌላ ማስታወቂያ የኢትዮጵያ አየር መንገድ ለረጅም ዓመታት በትኬት ሁሉ የሚያስተዋውቃቸው የመልካም ምድር እና መንታ ተራራዎች ያሉበት አካባቢ ነው እና ከዛ አንጻር ጥንቃቄ ያሻዋል የሚል መረጃ የሰሜን ተራሮች የግልጌ አካል የሆነው ነው እሱ እና ይህ አካባቢ አስቸጋሪው መልካም ምድር ሁኔታ እንደዚሁ በቀላሉ መቆጣጠር እየተቻለ ነው የሚል መረጃ እናገኘው። ትላንትና ከሰዓት በኋላ ማይላሃም ተብላ የምትጠራው ቦታ ነጻ ወጥታለች። ዛሬ አቀብ ሲሎ ተብሎ የሚጠራው አካባቢ ላይ የተኩስ ድምፅ እንደሚሰማ የመረጃ ምንጮቻችን ነግረውናል። በሌላ በኩል ምዝክር ተብሎ የሚጠራም እንደዚሁ ጠቃሚ የሆነ ቦታም ነጻ ወጥቷል የሚል መረጃ አለን። አዳርቃይ ከተማን በተመለከተ በላይ ብዙ የህወሓት የታጣቂዎች አስተባባሪ የነበሩ ሰዎች በማዕረግ ደረጃ የሚጠሩ ሰዎች በከተማው ውስጥ ተይዘዋል። በሁለት መንገድ ነው። አንዳንዶቹ ለመረጃ ቀርተው ሊሆን ይችላል የሚል ጥርጣሬ ሲኖር፣ እነሱ በተናገሩት ግን ጦርነት ስለሰለቸን እጅ መስጠት መርጠን ነው የቀረ ነው የሚል ከተማ ውስጥ ዝም ብሎ በአንዳንድ ቤቶች ተቀምጦ የተገኙ ታጣቂዎችም ይህን እየተናገሩ ነው። አሁን ከተማው ነጻ ከወጣ እንግዲህ ዛሬ አምስተኛ ቀኑን ይዟል አዳርቃይ ከተማ። በከተማ ውስጥ የህወሓት ታጣቂዎች ይገኛሉ
በቤቶች ውስጥ አዋጊዎቻቸው ጭምር ናቸው የተገኙት። ለምሳሌ ሁለት የመካከለኛ ደረጃ አዋጊዎች ተገኝተዋል። ምን እንደነው ተብሎ ሲጠየቁ ሰልችቶናል ጦርነት አብረን ከታጣቂዎች ጋር መሄድ አንፈልግም ጦርነቱ መሳተፍ ስለማንፈልግ ነው ተደብቀን የቀረነው የሚል ነገር አለ። ይሄንን በተመሳሳይ እንግዲህ ይሄንን መረጃ በሌላ በኩልም የምናገኘው ነው። ስለዚህ ምናልባት ቤት ለቤት የቤት ለቤት አሰሳው በሁለት ነው ያስፈልጋል። ምናልባት ይሄ የገለጹት ብቻ ላይሆን ይችላል አላማቸውና እንደ ፍንጭ ወስዶ ቤት ለቤት አሰሳ ሲቪሉ ይሄ መንግስቱ ያሰራደሩ የሰራዊቱን በዚህ በኩል ማገዝ ይችላል ቢያንስ ወደስተራው ቶሎ መልሶ ደረጃት የሚያስፈልግበት ጊዜ ነው። ያው እንግዲህ ያው እንደምታውቀው የህዋ ታጣቂዎች ባህሪ አንዱ ይሄ ነው። እንግዲህ በተለይ ያስቸጋሪ ሁኔታው ሲገጥማቸው ከባው ሲገቡ ቀለበቱ ሲገቡ ራሳቸው ወደ ሲቪሉ ወጥ ነው እንደገና አመቺ ጊዜ ሲያገኙ የመሰባሰብ ባህሪ ያላቸው። ይሄን እንግዲህ በመጀመሪያ ዙር የህግ ማስከበር ዘመቻ በየህዋት የሚሊሻ የልዩ ኃይል ሌላ ቦታ ድረ መንገድ ያደረጁት ያ ሁሉ ኃይል እንዴት ብሎ ተበትኖ በኋላ እንዴት ብሎ ራሱ እንደተሰበሰበና በተለያዩ የራሳቸው የመግባቢያ ኮዶች የእዝ ሰንሰለት እንደሰሩ የምናስታውሰው ነውና ልክ ነው። በዚህ ልክም ሊታይ ይችላል። ግን በተመሳሳይ ግን ትላንትና በላይ ብዙ ቦታዎች ላይ ከኋላ የዋታዳጆች ፊት ለፊት ያለውን ነገር መቋቋም ስላልቻሉ ከኋላ እየተተኮሰባቸው ነው በግድ ወደፊት እንዲሄዱ የሚደረገው የሚል ነገር አለ። ለምሳሌ ሮቢት አካባቢ ሸሽተው ሲሄዱ ወደ ቆቦ ሲሄዱ የነበሩ የህዋት አጣቂዎች ሰልፍ ሰርተው ተይዘው መንገድ ላይ አስተኝተው ሲደበድቧቸው ተመልክተናል። ወደፊት እንጂ ወደ የት ሄዳላችሁ እያሉ በግዳጅ መልሰው ሊያስገቧቸው ሲሉ ተመልክተናል። ይሄንን ትናንት ማታ ከ10 ሰዓት ከ38 ደቂቃ እዛው አካባቢ ቦታው ነበርኩ ያለው የመረጃ ምንጭ ነው ያደረሰንና ብዙ ቦታ ወደ ኋላ መበተናል። ይሄን ተመሳሳይ መረጃ ደግሞ በሱዳን በኩልም ሸሽተው ወደ ሱዳን ከተሞች ይሄዱት የነበሩትን ከስደተኞች ጣቢያ ጭምር በግድ ያወጡ ወደ ግንባር ሰብስበው የመመለስ ነገር አለና ብዙ ቦታ ያስተመለከተው የታጣቂዎቹ አሁናዊ አቅም ፍላጎትና ደግሞ እንደገና ደግሞ የነሱ የበላ አለቆች ደግሞ ፍላጎት አለመጣጣም ነገር ነው የምንመለከተው። ሌላም አሁን አንድ ቪዲዮ የሬዲዮ መልእክት የሬዲዮ መልእክት ወጣ ተብሎም እየተላለፈ ያለው የህዋት የሬዲዮ የመገናኛ ሬዲዮ ተጠልፎ ተብሎም እንሰማው እሱን ነው። በየትኛውም ቦታ ወደ ኋላ የሚሸሹ ከሆነ ግደሏቸው የሚል መልእክት ነው ከላይ እስከታች እየተላለፈ ያለው። በሁለቱም ቦታ በፊትም ጦርነት ውስጥ ሲሸሹም እንደሚሞቱ ሲሸሹም በጀርባ በጥይት እንደሚመቱ ሊያውቁት ይገባል እያሉ እንደዚህ መመሪያ ተላልፏል። ማንም ወደ ኋላ ታጣቂ እንዲሸሽ ይሄም እንግዲህ የምትመለከተው ከወትሮ ሞራላቸው ተዋጊዎቹ በምን አይነት አስቸጋሪ ሁኔታ ውስጥ እንዳሉ ነው የምትመለከተው። ደግሞ በግንባር ያሉት በውዴታና በግዴታ መካከል ባለው ነገር ያቅምም የፍላጎትም ነገር እንደዚህ የሚሆን ከሆነ ደግሞ እንደተባለው እንግዲህ ምናልባት ህወሓትን ጫና ውስጥ የሚከተው ነገር ሊኖር ይችላል። እሱም እንግዲህ አንዱ ቅድም እንደተባለው ወደ ሰላም ይወስድ ይችላል። ብቻ መሬት ላይ ባለው ሁኔታ ይህንን በብዙ ቦታ እየተመለከቱ መሆናቸውን ነው የመረጃ ምንጮቻችን እየጠቆሙት። ብዙ ቦታ በሰቆጣ ግንባር እንግዲህ በአጠቃላይ እስከነ ህይወታቸው እጅ ሰጡ ከ930 በላይ ታጣቂዎች አሉ። እነዚህም ይህንን ነው እየተናገሩ ያሉት የሚላለ በሰቆጣ ግንባርም በተመሳሳይ አዋጊዎች ጭምር ናቸው እጅ ሰጡት በላይ። ይህንን ከሶስት ቀናት በፊት በነበረው መረጃችን እየገለጽ ነበር። ትላንትና አንዱ ኮሎኔል ስሙና ፎቶግራፍ ሁሉ ተገልጾ ማህበራዊ ሚዲያ ላይ ተመልክተናል። አሁንም በዛ ግንባር አራት አዋጊዎችን ጨምሮ ከ930 በላይ ታጣቂዎች እጅ ሰጥተዋል በሰቆጣ ይላል። ይህን እንግዲህ ስትመለከተው አጠቃላይ ወዴት እየሄደ እንደሆነ ቅድመ ግምት ለመውሰድ የሚያስችል ይሆናል። ወደ ሰቆጣና አካባቢው በዚህ ወደ መረጃውን ስንጨምር ጥራሪ ወንዝ የሚባለውን ተሻግረው ወደ ኋላ ሄደዋል። እነሱ የትግራይ ክልል እያሉ ወደሚጠሩት አካባቢ በዛ በኩል ተመልሰዋል። በእርግጥ ያው እንግዲህ አካባቢ የማንነት ጥያቄ ያለበት ነው። ዋግ ኮረምንም ወፍላንም ጨምሮ የሚጠይቁ ነው። ግን ወደ ወፍላ ወረዳ ከጥራሪ ወንዝ በኋላ ተሻግረዋል የሚል መረጃ አለ። በታች በኩልም ተኩራ ወደ ቆላ ወደ አበርገሌ ቆላ መረጃም የተኩራ ተብሎ የሚጠራው ቦታ በታች ወርደዋል። ተገፍተው ነው እንግዲህ በኃይል ነው። በዚህም ተኩራ የሚባለው ቦታ በታች ወርደዋል የሚል መረጃ አለ። በዚህ ቋላ በኩል ግን ቅዳሚት የሚባለው ቦታ ላይ አሁንም አልፎ አልፎ የተኩስ ድምፅ ይሰማል። እዚህ አካባቢ ያሉ የመረጃ ምንጮቻችን ጠይቂያቸው ነበረ በላይ ያለው ሁኔታ ምን ይመስላል ብለዋሉ። እንግዲህ ከወገን አንጻር የአቅም ችግር በፍጹም የለም። ምናልባት የሚጠበቅ ነገር ትእዛዝ ካለ ከሌለ በስተቀር እንጂ ኮረምንም ወደታች ባለው ሁኔታም
تزاز بیست به آتشگیزی کارلو یه وقت هایل مدت کمانزار نزام موت آتشیلار لونا من میادم چقدر نوراد لب نال وقت یه میت به تزاز کارلو آبروی میت یوناری میل من رجانو آبرو یه سطح نمالت نو لیلو تلانتنا که ساعت و حالا به قبو مسمر مالت نو خالد علوها رو بیت یزو با گوبیار تا چه بند برو تورنت گوبیان چمرو اندان دو تا هچ نس آتال ورو بیه تیجوا لوبه تاچن بدگام با کلامیال وکار چرو بید گذر رو بی تاک تاچا آهنم تاکس اندالی سمانو ما تا تمرلسو ود و بیه چ آنالام فتر مکرونه برای هو تا تاکی وش گن علت ساکرلا چوم یمیل مرزانو نگنجو بلای بکول یه بلای گونه دور لب است ولو بمیت رو اکایی وش آهنم الفارفوی تاکس دمس ایسمال بزیه کاریو تله مهارسه او عورت و عورو که گن هیلگاری سر روسرا آمریکی نو ولایت من رجام تو چه من چو چاچ وده تا وده ولی آفاف نه وده با عورت آبی و مسمار من دزیو آهنم الف الف وی تقصد دم سیستم مالیه که گوبیه کتما یادو تیو تنها زاره اکتا چوچ مالات نو بلای و کل وده جگو کاری آب آبهاوی گاری هت ولو میتر رو کاری تقصد دم سیستم تنال ولو نالی من رجام چو چاچ نیه وده اوتل تقلوش نه وده گدان وارد لو اکتا چا با کل مالات نو که زاوچ که سنت به تو خونه تا بانس آرستای تلانتنا یه نبرو بذار و کل تا تاکیو چون گفت ولی ماست تا این نبرو اون کسی کسی به مرسی تای ترنو از که اون بانس زنیو تا تاکیو چون یه مکلا کرد سر نبرو این سنت به تو یادگمو چه نفت رو نبرو ول دیا کت من چم رو تلانتن یه نبرو نگر ترنو لذیذمو یه قبو وقتاتوچ ول دیا میگنیو قبو وقتاتوچ یا اون تسواس و ول دیا کت ماله وسایل سال فعال وسانه سال فعالی قبول نکردن نزال موتات و میتونه گوترات است یه یادش هاتون دم گوترات گوترات وچو میناست وار اینن کامی دو نیست تایلگار سمر ریتم وسدو سلام جمع راچونو یه سامانو ولی لباس کاریان باش چگارون یه نبرونه گری و تله ونزو چونو علوها تلو کردندی کت سبرا گیج جمع رو ونزو چون کس کاسی وچن از چگار ارگواچونه برا هون لیرام مراچوچ تگوارو یه ترگونو تاولوال مالتنو بازی ود سودان سنید بالای اینگی سودان آکا بیالو هنیتا به ترگاگامی سنگر سندان برو زاکا بیالو یه وقت کاماش چونه برو یه وقت هایل سگات ولد میان به درجه ورد ولی میل مرجه به دامی یست سنتان بره گنا هنم هنیتا وش تلوچ یهونو تمام لسیم سب سب نگر بگید دزیم بیونیم تا نگروش تایالو مثلاً یه سودانن سراویت کامپوچ تا تگتو متفکس ناسون مثلا تاریخون کسی وقتی مارگ تا تاکیو چون یه تا کم بته الله هناوی تاکتیک نو تبلال نه گدمان ایزو بندن دکه وقتی الله هنم یه بسودان سرایش جربا بسودان متلاه تا به وقت ویدمو یه ایتالیا نه سودانن ولت ورنس لاسک باب میچلو به هر اثلک محل هنو یه تا چاوت مون تا تاکیو چی میل مر رجانو زاری یه من نگینیم مالات نو بته لی یه گدمان نکه ولای مالات نزینات چلونی یالی مر رجوش بذی سات ولی برای تام سگنالو که در تراتوش که ایت گرانی مرجع تا کتا تیجه کار بناوسن کار بارلوین یا آمریکا منگست یا آفریکا کندریو مرد تیجیا مایک آمر ادیس آوا ممتازه چون سنجق من برا دیوی یوزویی تو زگوان دمیا ملکتو یا منگستی سرالافیوچن نه یا هوات آمرا روچن اگین تو من گرایشو اوت هتکسون بهتری که من گست اسرائیل فیوچ یا ویچو دایم مینیستر نام کتیل تکلیم مینیستر دم که ما کوینن نه یا تکلیم مینیستر روی درن تام ما کاری امپراتوری دوام حسینن اگین تو من گرایشو به زغالی توستون به هوات بکون دکتر دبیرسیونگا سلام من گرایشو من دزیو عبورتان اقبال ود آفریکا هبرت مر ودوهانو وده تجمر روی سلام ترت تملسوی میل ملکت له لطم و گونه چاستل الفوالی میلنو به زگه ولی تتکسو نگری با کالی ما گنانیت مکرا سلام درگ آلم درگونه لیوی زرزر نکروچ لیزیو آلوتم نگرگن به بیتیونوس به کل انده من نسامو که هنه یه امباسادر مای کامر ترت با اروپا هبرتم اندیو لامه رگف یه هبرتو لیو ملکت اینجا آن ویبر و در ایتالیا اندامی متونو مراجعیت کامی هست. گریهی یه دردر گودای کافی که برد
መረነት አይወጣም ይበሉ እንጂ ምራባውያን ጉዳዩን የበለጠ ትኩረት አድርገው የያዙት እነሱ እንደመሆናቸው ከተጨባጭ ነገሮች እየተመለከትን ነው። ምንም እንኳን የአሜሪካ መንግስት ልዩ መልእክተኛ አፍሪካ መር የአፍሪካ ህብረት ወደሚመረው ድርድር ተመለሱ ወደ ሰላም ጠረጴዛ ተመለሱ የሚል ጥረት እያደረኩ ነው ቢሉም በዋናነት ግን አሁን ግፊት አድራጊዎቹ እነሱ እየሆኑ ነውና ምናልባት የዚህን የድርድር ጉዳይ የሚሰመር ከሆነ አሜሪካ የመምራት ፍላጎት አላት ወይ ብለን እንድንጠይቅ የሚያደርግ ነው። የአውሮፓ ህብረት ልዩ መልእክተኛ አንዌበርም ወደ ኢትዮጵያ ይመጣሉ የሚለውን አሁን መረጃውን እየሰማን ነው። በሂደት የሚያመጣው ነገር ካለ በተከታታይ መረጃዎቻችን እንመለስበታለን። ከዚሁ ጉዳይ ጋር በተገናኘ የተባበሩት መንግስታት ድርጅትም ትግራይ አሁን እንደ አዲስ ከፍተኛ ሰብአዊ ቀውስ እየመጣባት ነው የሚለውን ነው እያነሳ ያለው። በተለይ ጦርነቱ አሁን እንደ አዲስ ካገረሸ በኋላ ከነሐሴ 17 ጀምሮ ምንም እርዳታ ወደ ትግራይ አልተላከም ብሏል። በመድኃኒትና ሌሎች የህክምና ቁሳቁሶችን በተመለከተም በአውሮፕላን ወደ መቀሌ በበረራ እነዚህ የአስፈላጊ የህክምና ቁሳቁሶች ይሄዱ ነበረ፣ ነገር ግን ከነሐሴ 20 ጀምሮ ተቋርጧል ብሏል። እነዚህን ሁለት መረጃዎችን በዋናነት ያቀርብና በአማራ ክልል በኩልም ለመድረስ አስቸጋሪ የነበሩ ቦታዎችን ጥረት ስናደርግባቸው የነበሩ የዋግን ጨምሮ በዋግምራ ዞን የሚገኙ አካባቢዎች ማለት ነው፣ እንዳበርገሌ ሌሎችም አካባቢዎች አሁን ባለው የጸጥታ ችግር ምክንያት እርዳታ ለሚሹ ወገኖች እየደረሰን አይደለም ብሏል። ይህ እንግዲህ ምናልባት ዲፕሎማሲያዊ ጫና ወደ ድርድር ተመለሱ የሚለውን እንዲደግፍም ተመጋግቦ የመጣ መረጃ ሊሆን ይችላል። ይህ እንደ አዲስ መረጃውን አሁን እየተቀባበሉት ነው የሚገኙት ሌሎች የምዕራብ ሚዲያዎችም ጨምሮ። በመጨረሻ ማንሳት የምፈልገው ምናልባት በለጠ በትናንትናው ዕለት የዜና ዝግጅታችን ስላላስኬድ አልጠቀስነውም የሮሃ ሚዲያ መስራች እና ጋዜጠኛ ማዕዛ መሐመድ ጎበዜ ጠዋት በታሰረበት ዕለት ከሰዓት በኋላ መታሰሯን እንዲሁም ደግሞ በትናንትናው ዕለት ወደ ፍርድ ቤት በአንድ መዝገብ ተካተው ወደ ፍርድ ቤት ተወስዶ የነበረ ቢሆንም ጉዳያቸው ግን ለዛሬ መሸጋገሩን ከጠበቆቻቸው ሰምተናል። ይሄ የዛሬውን የፍርድ ቤት ውሎ ተከትሎ የተጠረጠሩበት ምንድን ነው የሚለውንም በፍርድ ቤት ሊገለጽ እንደሚችል እና ፖሊስ ይህንን ለፍርድ ቤት ሊገልጽ ስለሚችል ምናልባት ዝርዝር ያለውን መረጃ ከፍርድ ቤት ውሎ በኋላ ልንመለስበት እንሞክራለን። እስካሁን ያለው ሂደት ግን በፌዴራል ፖሊስ በወንጀል ተጠርጥረው መያዛቸውንና የፍርድ ቤት ጉዳያቸውንም ጠበቆች እየተከታተሉ መሆኑን ነው መረጃው እስካሁን ያለው። የአማራ ድምፅ ጋዜጠኛው ጎበዜ ሲሳይና የሮሃ ሚዲያ ጋዜጠኛ ማዕዛ መሐመድ ይህንን መረጃ እንዳልኩት ከፍርድ ቤት በኋላ እንመለስበታለን። የዲፕሎማሲ ጥረቱና ወደ ትግራይና ዋግምራ አካባቢ ያለውን የእርዳታ ሁኔታ በተመለከተ ምናልባት በለጠ አስተያየት ካለ ወደ አንተ መለሳለሁ፣ አሊያ ግን እንግዲህ የዛሬውን በዚሁ እንቋጫለን። አዎ፣ በላይ የእርዳታውን ጉዳይ በተመለከተ ያው መረጃውን አቅርበዋል። በርካታ መኪኖች ተጭነው ቆመዋል የሚል የተባበሩት መንግስታት ድርጅት የወርልድ ፉድ ፕሮግራም እሱ ያቀረበውን እያየው ነበር እና ምናልባት የደረሰውስ በአግባቡ ደርሷል ወይ? አሁን በርካታ የህወሓት ታጣቂዎች ሲያዙ ይዘዋቸው የሚገኙት አለም የምግቦች ደራሽ ነፍስ አድን የሆነው ምግብ ሁሉ በታጣቂዎች እጅ ነው የሚገኘው። እንደው በዚህ ጉዳይ ላይ እንኳ ያሉት ነገር ይጠበቅ ነበር። በተለይ ዩኤስአይዲ ጉዳዩን ወስጃለሁ አጣራለሁ የሚል ነገር ነበር። እስካሁን የሰማነው ነገር የለም። በአንጻሩ አሁንም እንግዲህ ለትግራይ ህዝብ እየደረሰ አይደለም በሚለው ላይ በቂ መስማማት ከተወሰደ አሁንም እርዳታ ሲገባ የማንን ጉዳይ ነው እየተናገሩ ያሉት የሚለውን እንግዲህ እሱን አብረው ግምት ውስጥ ያስገቡታል የሚል ተስፋ አለ። በነዳጁ ጉዳይም ተዘርፎብናል ያሉትን ነዳጅ ጉዳይም እንዲመልስ ጥሪ ሲያደርጉ ነበር፣ ሲረባረቡ ነበር። አሁን ዘንግተውታል። ይመለስላቸው ወይም ሌላ የተያዘ የተጀመረ ጉዳይ ይኖር እስካሁን ይህንንም በተመለከተ ተከታታይ መረጃዎችን አልሰጡም። በወቅቱ ይሄ ተዘረፈብን ካሉ በኋላ ተመልሰው ድምጻቸውን አጥፍተዋል። ለማናቸውም ግን እንዳልከው የሚቀርብባቸውንም ውንጀላ ክስ ደግሞ መርምረን እናሳውቃለን ያሉ አካላት እሱንም የሚያሳውቁ ከሆነ እንመለስበታለን። በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። ተጨማሪ መረጃዎችን ይዘን እስከምንገናኝ ሰላም ቆዩን።